እንደው አንድ ነገር በዚሁ ትዝ አለኝና ልንገሮት ፕሮፌሰር። ካንዲት ጓደኛዬ ጋር ነው ሁላ ቡና እየጠጣ ትነግረኛለች ስለ አንድ ልጅ እየነገረችኝ ነው። ከእሷ ጋር የሚቀራረቡ ነው እኔ ያላውቃት እና እየነገረችኝ በጣም ይገርምሻል እንዴት አለች ልጅ መሰለች ኦሮሞ አትመስልም አለች ለኔ። ኦሮሞ ምን ይመስላል? ምን ለማወቅ ፈልጌ ነው፣ ምን እንደሚመስል ለማወቅ ፈልጌ ነው። አማራ ምን ይመስላል ፕሮፌሰር? ጉራጌ ምን ይመስላል? ትግሬ ምን ይመስላል? ሶማሌ ምን ይመስላል? ሀረሪ ምን ይመስላል? ምን እንዴት ያለ ነገር ነው? እንዴት ነው የምንከባ? አንዳንዱ በኃይል ነው መከባበር ያለብን፣ በህግ ኃይል ስላለው ለማለት ፈልጌ ነው። እኔ እዚህ ሀገር ጆርናሊስት ብሆን አንደኛ በመጀመሪያ ደረጃ አይ ቲንክ ህዝቡን ሊያስማማና ሊያስተምር የሚችለው የማስታወቂያ ሚኒስቴር ነው። እዚህ ሀገር ማስታወቂያ ሚኒስቴር ኬንያ ነጻ ስትወጣ 5 ሰዓት በቀን የኦሮምኛ ፕሮግራም ነበር። እኔ ልጅ ሁኜ የኦሮምኛ ፕሮግራም እዚህ ሀገር አልነበረም። ትልቁ የኢትዮጵያ ክፍል ነው። ዝም ብለሽ ከ1950 55 ህገ መንግስቱን የአጼው ስርዓት ካወጀ በኋላ ሌላ ብዙ ቦታ መፈተሽ አያስፈልግም። እንዴት ነው የኢትዮጵያ ራዲዮ ምንድን ነበር የሚያስተላልፈው ብለሽ ብትጠይቂ ቁልጭ ብሎ ታገኘዋለሽ። የሚገርምሽ ነገር በ50ዎቹ እስከ 59 መጨረሻ ድረስ በኢትዮጵያ ራዲዮ ከአማርኛ ፕሮግራም ይልቅ ሶማሊኛ ፕሮግራም ይበዛ ነበር 10 ሰዓት። ለምን መጣ ይሄ? ማስታወቂያ ሚኒስትር ይንገረና 10 ሰዓት ቀንና ማታ ይተላለፍ ነበር። ትንሽ እንደተቆየ ትግርኛ የሁለቱ ዳይሬክተር የሆነው ኤርትራንና ሶማሊያን ለመዋጥ የተዘጋጀ ፕሮግራም ስለነበረ ነው። ስንቱ ነው ኢትዮጵያዊ ይሄን የሚያውቀው? ምን ማለት ነው? ኤርትራን ወደ ኢትዮጵያ ለማምጣት የሚደረገው የፖሊሲ ውሳኔ ነው። በዛን ጊዜ ደግሞ ሶማሊያን ወደዚህ ለማምጣት የተደረገ የፖሊሲ ነው። ስለዚህ ሶማሊዎች ኮምፎርታብል እንዲሆኑ 10 ሰዓት ፕሮግራም ነበር። ዘፈን በዩ ምን ነበር፣ ስፔሻል ባንድ ነበር፣ ምን ማን ነበር። ግን 5 ደቂቃ ኦሮምኛ ፕሮግራም አልነበረም። ይሄ ቁልጭ አለ አገዛዙ አገሪቷን እንዴት እንደሚያይ ነው የሚያስቀምጠው። ኬንያ ግን ነጻ ስትወጣ 5 ሰዓት ኦሮምኛ ይናገር ነበር። ሌላ ቋንቋዎች እኔ የመጀመሪያ ሲዳማ የሚባል ስዳምኛ የሚናገር ሰው የተገናኘሁት ሙቃዲሾ ላይ ነው። ሲዳማ ነኝ ሲሉኝ ከሲዳማ ክፍለ ሀገር የመጡ ነው የመሰለኝ። እኔ ሲዳማ ሰው አይቼ አላቅም ነበር። እሳቸውም አርፈዋል፣ አቶ ወልደ አማኑኤል ዱባለ ናቸው። እኔ ሲዳማ ነኝ፣ እኛ ብዙ ህዝብ ነን፣ እንደዚህ ታሪክ አለኝ ብሎ የነገሩኝ እሳቸው ናቸው። ስንቱ ነው የወላይታን ታሪክ የሚያውቅ? ስንቱ ነው የከምባታን ታሪክ? ስንቱ ነው የሌሎችን ታሪክ የሚያውቅ? እኛ ወጣቶቻችን እና ልጆቻችን የዚህን ሁሉ ታሪክ እንዲያውቁ እንፈልጋለን። ይሄ ሁሉ ጥርቅም ነው ኢትዮጵያዊ። የአንድ ግሩፕ ታሪክ ብቻ ተተርኮ እንዴ እኔ የአርጎባ ታሪክ ማወቅ አይገባኝም? የቅማንት ታሪክ ማወቅ አይገባኝም? ኢትዮጵያውያኖች ናቸው። ምን ችግር አለው እኔ ባውቀው? ምን ችግር አለ ልጆቼ ቢማሩ? አንድ ዲሞክራቲክ ስቴት ያለውን የሀገሪቷን ዳይቨርሲቲ የሚቀበል መሆን አለበት። አንድ ከዛ ወዲህ ሁላችን እኩል ኢትዮጵያውያኖችን ቋንቋችንን ይዘን ሌላም ቋንቋ ተምረን አብረን መኖር እንችላለን። አብረን ለመኖር ደግሞ አገራችንን አብረን መገንባት እንችላለን። እና አንድ በህግ ያን እኮ ህግ ተደንግጎ ነው። እኔ ልጅ ሁኜ መሐመድ ሶማሌ ይሉኝ ነበር ጓደኞች ኳስ ስንጫወት እና አብረን ኳስ ለመጫወት ካምብሎጆ አካባቢ ወደ ካምብሎጆ ልንመጣ ስንል ቴድሮስ አደባባይ አለፍ ስንል ጓደኞቹ የተለያዩ ቋንቋ የሚናገሩ ሰም ኦፍ ዴም የየመን እና የኢትዮጵያ ቅልጽ የሆኑ ኤርትራኖች፣ አማሮች የተለያዩ ናቸው። የእኔ እድሜ ያሉ ናቸው። እኔ ግን ቅጽል ስም አለኝ መሐመድ ሶማሌ ይባላለሁ።
የትም ሰዓት ያና አዲስ አበባ ትንሽ ከተማ ነች 500 ሺህ ነው ህዝቡ እና በየሰፈሩ ማማ ሶማሌው ያሉ ነበር የሚጠሩኝ አላ ስመጣ ቴድሮስ አጥባባይ እንትን አለፍ ብለሽ ወደ ድሮ ጆን ኦፍ ኬነዲ ትምህርት ቤት የሚባል አለ ወደዛ ልትገቢ ስትል አንድ ሻይ ቤት አለች ሻይ ቤቷን ስሙን ልነግርሽ ብዬ ነው ኢትዮጵያ ለሶማሊያ አንድ ቅንጣት መሬት አትሰጥም ሻይ ቤት ይላል ስሙ ነው የሻይ ቤቱ እዛ ስንደርስ ጓደኞቼን እንያዩና ያቺን አነባሉ ስሎጋና ነው እና ስትራይክ ያደረገኝ ነበር እነዚህም ከተለያዩ ብሔረሰብ የወጡ ናቸው በት ዋይ ዚ አር ስትራይኪንግ ለምንድን ነው እኔ ላይ የሚያንጸባርቁት ምናምን አንድ ጊዜ ነው ራዳራቸው ላይ እንትን አሃላ ተበለስኩና ለአባቴ አንድ ቀን እኔ ስሜን መቀየር ፈልጋለሁ አልኩ ኦ ተአምር የተኛውን መሐመድን አለኝ አይደለም ሐሰንን አይደለም እቺ ቅጽል ስሜን ሶማሌ ጥሩ እንቀይርልሃለን ግን አንድ ስራ ሰርተህ አለኝ አንድ ስማቸውን ልጠቅስ ማልፈልግ ትልቅ ባለስልጣን የሱ ጓደኛ ነው እቤታቸው ስትሄድ አለኝ ቤሉን ስትሪንግ ስታረግ ስንት ደቂቃ ይፈጃል በሩ እስኪ ከፍቶ ድረስ ፎርሙላ ነው ገረመኝ ትዝብ ብሎኛ ያቅም የእሳቸው ልጅ ቢንያም ይባላል ተነስቼ አንድ ቀን ጠዋት ተደብቄ እሳቸው ከመውጣታቸው በፊት በር ቆማለሁ ወታደር ይከፍታል እሳቸው መርሲዳቸውን እያነቃነቁ ሊወጡ ስል ጥልቅ ብዬ ገባው ገብቼ ወደ ቪላው ወደ ሳሎኑ እየሮጥኩ ሄድኩ ሳሎኑን ከፍቼ ስገባ ሁለት የእሳቸው ሴት ልጆች መቅደላና ሌላ ከገጠር የመጡ የነሱ ዘመዶች አሉ የአገር ልብስ የለበሱ እነሱን ይገፋፉና ሌላ ክፍል አስገብቶ ይዘጋሉ ደንግጬ ተመለስኩ ጠበቁኝ እሳቸው መሐመድ ዛሬ ጉዳችንን አየህ አይደለም የእናንተ ዘመዶች እናንተ ቤት ሲመጡ ከየቦታ ከገጠር ያገራቸውን ልብስ ለብሰው አይደለም አዎ አንተ አይደለም በየቦታ መጽፈላቸው እውነት ነው እኔ ደብዳቤ አርቃቂ ነበርኩ ማመልከቻ ጻፊ ለነሱ አማርኛ የሚናገረል ይሄንን ጓደኛህን አሉ ልጃቸው ነው ንገረው ማይረባ በሰው ነጠላ ከሚሸፋፈን በአባቱ ነጠላ ቢሸፋፈን ይሻላል ብሎ ሃቲማር ሰዓት የምትባል የህንድ ፊልም ያን ወጥቶ ነበር ሶስት ብር ነበር መግቢያው እንካ ልጄ ብሎ ሰጡኝ አባቴ ጠብቀኛል ለመልስ ዝም አልኩ ዘጋሁት እኔ አንድ ቀን ጠራኝና እንዴት ነው መቀየር ትፈልጋለህ ወይ ስለኝ አይ አልፈልግም መቀየር ለምን እንደሆነ ነው የሚቀየረው ሶማሌ ሆነ ኢትዮጵያዊ መሆን አልችልም እንዴ አገሬ አይደለም እንዴ ኮንትሮባንድ መሆን አለብኝ በዚህ ሀገር በጅምላ ስም እንዲሰጠኝ መቀበል አለብኝ በጅምላ ስም የተሰጣቸው የህዝብ ክፍል አልነበሩም ይሄንን ሁሉ ነው ጣጣ ያመጣው የብሔሮች ጥያቄ የብሔሮች ጥያቄ አገሪቷ እኩል ብትሆን ለሁሉ የብሔሮች ጥያቄ ይመጣ ነበር ያ ሁሉ ሊብሬሽን ፍሮንቶች ይመጡ ነበር ወጣቶች ጠመንጃ አንስተው ይታገሉ ነበር ይሞቱ ነበር ሌሎች ወጣቶች በሌላም ተታግሏል ግን የብሔር ጥያቄ የአገሪቷ አንገብጋቢ ጥያቄ ነበር ስላል ተፈታ ነው እዚህ ያደረሰን ምንድን ነው ተማሩት በሳሎን ውስጥ በባለስልጣኑ ሳሎን በሚሄዱት የተማርኩት ምንድነው በራሱ ልብስ እና በራሱ ባህል እንዳይመካ የተደረገ የህዝብ ክፍል አለ ስርዓቱን ለመምሰል ግን የስርዓቱን ልብስ ይለብሳል እኛ ቤት ውስጥ ግን የማንም ስርዓት ልብስ አለበስንም የራሳችን ልብስ ለብሰን ነው ያደግነው የራሳችን ቋንቋ ተጠቅመን ነው ያደግነው እና የሚታሰሩም እኮ ነበር እና አባቴ የታሰሩ ነበር ሶማሌ ስለሆኑ ብቻ እና ምን ፈልጋት ኢትዮጵያ ሰው በዘሩ የሚታሰርበት ኢትዮጵያ አንፈልግም ነው
سو بقانقاو سرات ايقو ما يغني بات ببهل بنقدون ميوغد بات منور اللبتم كلا تشن تاكس هلوم هزبوش ناچو لزي اگر تاكس ميكفلوت سلزي هننم مقنزب اللب نبر بزو بدلوش زي اگر نبرو بدلوش سل نبرو قيشتوش بزو قزي انتنيالوت አሁን እኛ እነዚህን በደሎች ቀርፈን አዲስ ቤት እንስራ ይሄ አዲስ ቤት ቀደም እንዳልኩሽ ካፕተኑ እየመሩ ናቸው ዶክተር አቢ ሲመሩን እኛ እሳቸውንም መደገፍን ፈልጋለን እሳቸው ደግሞ ቀደም ያልኩሽ የራሳቸው ሆምወርክ አላቸው ያንን ሆምወርክ ቢሰሩ ይመረጣል ይሄ የኔ ምክር ነው አገራችን እንድትፈርስም አልፈልግም ከዛም አልፎ ተርፎ ማንኛውም የፖለቲካ ድርጅት እዛ ሀገር ያለ አቀል ያለው መሆን አለበት ሰከን ባለ መልኩ ሊቃኑም ተሰባስቦ የመጋጭ የታሪክ ትርክቶችን የድሮቹን ከመጋጭ ወደፊት እንዴት ነው አብረን መሄድ የምንችለው ይሄ ትልቅ ሀገር ነው አንድ ላይ ብንሄድ ምን ይጎዳናል አንድ ላይ ልጆቻችንን ብናሳድግ ምን ይጎዳል ብሎ ዲሞክራቲክ ሆኖ ፋርሳይትድ ሆኖ መቀመጥ አለበት አለበለዚያ ግን ይሄ የዋርሎርድ ሜንታሊቲ ካለ ወጋ ይለው አገርቷ አደጋ ላይ ትወድቃለች ባይነኝ እንዳትወድቅ መመኛለሁ በዚህ በኩል እኔ የናንተ ጆርናሊስቶች ሮል ጆርናሊዝም እኮ የተጋጩ ሰዎች ብቻ ማነጋገር አይደለም ጆርናሊስቶችም ኦፒኒየን ሜከር ናቸው እንደ ኦፒኒየን ሜከር ደግሞ ሐሳብም ወደ ላይ ያመጣሉ Therefore, your journalist's role is important. Your muhuro's role is important. Your opinion maker, your haimanut leaders, leluchum kufluch, role at chon mechawat allabbat chobayinim. Avro lemanor kafallagu. Malkam. Ngiri, yahadik gambar dridjetu farso, liubuhad nao milu nagaro chalu. Ihi, indandit kusatam yinnassalina. የኢህአዲግ መፍረስና ከሌሎች ድርጅቶች ጋር መዋሃድ አገሪቱ ላይ የሚጋርጠው ነገር አለ ወይ? ቅርታ አድርግልኝና ለኔ ኢህአዲግ አልነበረም። ቅድም አስቀመጥኩልሽ ኢህአዲግ ባጃጅ ባጃጅ ነው። ሹፌሩ ወያኔ ነው። ወሳኙ እሱ ነው። ስንት የኦሮሚያ ፕሬዝዳንቶች ተባረሩ ተታሰሩ? ስንት የሶማሌ ክልል ተባረሩ? ስንት በአማራ ውስጥም እንደዛው ይሆኑ በየቦታው እንደዛው ይሆኑ? ጠመንጃ ነበረው ስርዓቱን ያዘ በጃጁን ይዞ መጣ እሱ የበጃጁ ሹፌር ነው ሌላ ጎማዎች ነበሩ ኢህአዲግ ግንባር ነው በዓለም ውስጥ 27 ዓመት በግንባር የተደረደረች ሀገር እቺ ነች ግንባር እኮ ተምፐረሪ አኮርት ነው እኔና አንቺ አንቺም ድርጅት ትዘሽ እኔም ድርጅት ትዘይ ለአንድ ለምንታገለው ክፍል ካለ ግንባር መፍጠር እንችላለን ግን ተታግለን ከጣል ነው በኋላ ለምን እንደሆነ ግንባር የሚያስፈልገን ለምን ወደ ፖለቲካል ፓርቲ አገሪቷት እንደዛ አይነት ችግር ውስጥ አትወድቅም ነበር ተሰባስቦ ቀደም ያልኩስ ያ ትራንዚሽን መቃጠል ሆኖ እንጂ ረጅም ሆነ ትራንዚሽን ሆኖ እነዚህ ግንባርነን የሚሉትም ወደ አንድ የፖለቲካል ፓርቲ ቢቀየሩ ኖሮ እኔ ባመለካከቴ ምናልባት የዛ ፖለቲካል ፓርቲ አባል ሆን ይችላልው ሌላም ደግሞ ተሰባስቦ ሌላ የፖለቲካል ፓርቲ ይፈጥር ነበር ግን የሆነው ምንድነው የአንድ ድርጅት ሄጀመኒ ዶሚኔሽን ለ27 ዓመት እሱ ፈላጭ ቆራጭ ሆነበት የአንድ ትንሽ ከትንሽ ናሽናሊቲ የመጣ ድርጅት ይሄን ነገር 27 ዓመት መርቷል አሁን እንደዛ አይነት ነገር መሄድ አይችልም ስለዚህ ግንባርም አልነበረም ቴክኒክ ነው የመግዣ ቴክኒክ ነው የተደረገው ስለዚህ ወደ ህብረ ብሔራዊ ይሄዳለው እኔ ይሄንን ግንባር አፍርሼ በእኔ አመለካከት እና ለኢትዮጵያ ማስበው አመለካከት ይሄ ነው ብሎ ጠቅላይ ሚኒስትሩ ሆነ መጻፋቸውንም አላነበብኩም በዛ ላይ ማውጣታ ካው በዚህ ሄዳለሁ ማለታቸው እሱ የራሱ ኦፒኒየን ነው አመለካከት ነው በዚህ ነው ማለትና አዲስ ህብረ ብሔራዊ ፓርቲ መስረት ፈልጋለሁ that is why logic ነው ምን ፕሮብለም የለም እኔም እኮ ተነስቼ እኔ መሳሰሉ ሰዎች ሰብስቤ ህብረ ብሔራዊ የሆነ ፖለቲካል ፓርቲ መፍጠር ይችላል አሁን እኮ ችግሩ ኢህአዲግ ኢህአዲግ እርሶ ግንባር አልነበረም ይበሉ እንጂ ኢህአዲግ መክሰም አንደኛ ስምምነቶች አልተደረጉ በትክክል አልተተነተንም በትክክል መሬት ላይ ወርዶ ምን እንደሚመስል
አልታወቀም። ስለዚህ ቅሬታዎች የሚነሱት አንደኛ መጨፍለቁ ወደ ሌላው ስርዓት ወደ ኋላ ሊመለሰን ነው የሚል ስጋት አለ። ፌደራሊዝሙን እርሶ ቀደም ፌደራሊዝም ይባል የለም ኢትዮጵያ ማልተዳደርችበት ሚላሉ እንጂ ሰዎች ግን ፌደራሊዝሙን ሊያፈርስ ነው ይሄ የኢህአዴግን ማክሰምና የብዙ ድርጅቶች የፓርቲዎች ማድረግ ኢህአዴግን በዛ ደረጃ ይቀመጣል ህገ መንግስቱንም ሊያፈርስ ነው የሚል ስጋት አለ። በዚህ ሁሉ ውስጥ ስራውን መስራት ያለባቸው ሰዎች መሬት ላይ አውርደው ስራውን አልሰሩም። ስለዚህ አሁን የኢህአዴግ ማክሰምና መዋሃድ የሚባል ነገር ችግር ውስጥ አይከተንም። በተለይም ደግሞ ህወሓትም ባወጣው መግለጫ በተደጋጋሚ አልዋሃድም የሚለው ሁኔታ እንደ ድርጅት አብሮ እንደ ከረመ ድርጅት ወዴት ነው የሚያመጣን? ስራዎች አልተሰሩም፣ ትምህርቶች አልተሰጡም፣ ንግግሮች የሉም፣ በውህደቱ ላይ መስማማቶች የሉም፣ ኤሊቶቹ በምንም አይነት መንገድ ብዙ ተቃውሞ እየገጠመው ነው። እርሶም እየሰሙም እያዩም ይመስለኛል። እርሱን በዛው እንድንነጋገርበት ብዬ ነው። ይሄ መንግስት የራሱ ድካም ነው። በእርግጥም ምንም እናደርገው የምንችለው ጉዳይ አይደለም። በኔ እይታ ነው አሁን ትምልሽ። በኔ እይታ እዚህ ሀገር ውስጥ ኢህአዴግ ግንባር አልነበረም። ቅድም እንዳስቀመጥኩት አንድ ድርጅት ለሶስት ድርጅቶች የሚባሉ ጥብቆ አሰፍቶ ስም ሰጥቶ ራሳቸው መወሰን ሊወስኑ የማይችሉበት ሁኔታ አስቀምጦ እየነዳ እንደ ጋሪ እዚህ የመጣበት ነው። ኢህአዴግ የሚባል አልነበረም። ወያኔ ነው የነበረው። ወያኔ ነው ይህን ነገር ያስተዳድረው ለብቻው ማንንም ሳያማክር። ይሄ ኦፒዲዮ ውስጥም ያሉ አመራር ክፍሎች የነበሩ በሌላውም እነዚህ የኢህአዴግ ክፍል ነን የሚሉ ክፍሎች ወያኔ እኮ አይጨድቁኝ፣ መንገድ ሰርቻለሁ፣ ተቋማትን ገንብቻለሁ፣ ምንም እንዳልሰራው አታስመስሉ ብሎናል በተደጋጋሚ። ሰርቷል፣ መንገድ ሰርቷል፣ ህንፃዎች ሰርቷል፣ ድልድዮች ሰርቷል። በጣም ጥሩ። እዚህ ላይ ልንግባባ የሚያስፈልገው ምንድን ነው? ህንፃና መንገድ ኮንስትራክሽን የሌብነት ዋነኛ መሰረት ነው። በአንድ ሀገር ውስጥ ኮንስትራክሽንን መቆጣጠር የማይችል ቲም የኢንጂነርስ ቲም በሌለበት አገሪቷ ህዝብ አብዛኛው ህዝብ የሚጠጣ ውሃ የሌለበት አብዛኛው ህዝብ ክሊኒክ ሄዶ መታከም የማይችልበት ህዝብ አገር አብዛኛው ህዝብ ባልቴቱም ሽማግሌውም ምናምን ምንም አይነት አክሰስ የመድኃኒት የሌለበት አዲስ አበባ ላይ ፎቅ መስራት ጀግንነት ነው? ሌብነት ነው። ኮንስትራክሽን የሌብነት የመጀመሪያ የሌብነት ፕሮጀክት ነው። አገሪቷን እዳ በእዳ ያስገባው እሱ አይደለም? ሌላ ላስቀምጥልሽ። ኤርትራ ላይ ጦርነት ሲያውጁ ኢህአዴግ ተሰብስቦ ነው ያወጀው? 30 የ27 የፖለቲ ቢሮና 23 የሴንትራል ኮሚቴ የቲፒኤልኤፎች ባህር ዳር ላይ ተሰብስበው ጦርነቱን ያወጁት? ይህንን ሀገር በድንቁርና ነው የገዙት። እኔ ወያኔን በደንብ ማቅሰው ነኝ። ሲጸነስ እስካሁን ድረስ የሚጽፋቸውን ሁሉ በደንብ ከላይ እስከታች ያነበብኩ ሰው ነኝ። ኖባዲ ካን ኢንሰልት ማይ ኢንተለጀንስ። እኔ ኢትዮጵያዊ ነኝ፣ ግን ሊሰድበኝ የሚችል ሰው የለም። ይሄ ሀገር አፓርታይድ የሆነ ሲስተም ተሰርቶ አልነበረም? የኦሮሞ ፔዛንት መሬት ተወስዶ ከነቤቶች ልፋጭ ብታከል ሳንቲም ተወርውሮላቸው አይደለም በቸነፈር ያለቁት? እንዴ እንዲሰማን እኮ ያስፈልጋል። ይሄ እኛ ኢትዮጵያውያኖች ካልን ከመደባችን ከጥቅማችን ብቻ ማየት የለብንም፣ ከሞላው የኢትዮጵያ ሕዝብ ጥቅም ማየት ነው ያለብን። ሌላ አንድ ድርጅት ነው ያፈነገጠው። አፈንግጦ አካባቢው ሄደ የትግራይን ሕዝብ ለእንትን ለማለት። ወንጀለኞች ናቸው፣ መጠየቅ የሚገባቸው ሰዎች ናቸው። ሶማሌ ክልል ውስጥ የተሰራ ወንጀል ዝም ብለን ማለፍ ይመስልሻል? አሁን እንደውም ቁጭ ብለን አንድ በአንድ ኢንተርቪው አድርገን ሪፖርቱን እያዘጋጀን ነው ያለ ነው። አንረሳም እኛ የደረሰብንን። ምንድን ነው የበደል ነው? 70,000 ሰው ሲገደል ምንድን ነው የበደል ነው? ባልቴት ሴት ልጅ ምናምን ምናምን ሲደፈሩ እዚህ ሀገር ውስጥ ትልቁ እኮ ጦርነት ነው የተካሄደው። ምናልባት ደገኛው ላያውቅ ይችላል። እሱ አካባቢ ጦርነት አልሄደም እንጂ አንዴ ስንፈለግ በሸባብ ስም የምንደበደብ፣ አንዴ ስንፈለግ በምን የምንደበደብ አንረሳም። የዚህ ሀገር ደግሞ ትልቁ መሬት ያለን የዚህ ሀገር ደግሞ ሶስተኛው ክፍል ነን። እኛ ፍትህ እንዲመጣ እንፈልጋለን። ይሄ ፍትህ ደግሞ እነዚህ ወንጀለኞች ወደ ፍትህ የሚመጡበት ነው። ወያኔ ካፈነገጠ ያፈንግጣ
አገሪቷ እሱ ብቻ ነው እንዴ ያለው? ይሄ በመጀመሪያ የተሳሳተ አመለካከት ነው። ወደ ህብረ ብሔራዊ ድርጅት እኔን ህብረ ብሔራዊ ድርጅት ፈልጋለሁ። ሁሉ ኢትዮጵያኖች በእኔ አመለካከት ላይ ተቀርጸው አንድ ላይ እንሰባሰባለን ካሉ ምን ችግር አለው? አገሪቷ ህብረ ብሔራዊ ነች። ለምንድን ነው አገሪቷ የምትፈርሰው? ህብረ ብሔራዊ ድርጅት ስለወጣ? ዋዜማም ህብረ ብሔራዊ አይደለም? ከብዙ የተውጣጣ አይደለም? ምን ችግር አለው? እዛ ላይ አይደለም ችግራችን፣ እዛ ላይ አይደለም። ሁለት ፌዴራሊዝም፣ እዚህ ሀገር ውስጥ ፌዴራሊዝም የሚባል ነገር አልነበረም። የነበረው ባንቱስታን ሲስተም ነው። ወሳኙ እሱ አይገርምሽም? አባይ ፀሐይ ምን እንደነበረ ስራው ታውቂያለሽ? የኮሎኒያል ልክ እንደ ኮሎኒያሊስቶቹ በጠቅላይ ሚኒስትር ቢሮ የክልሎች አማካሪ ሚኒስትር፣ ክልሎቹም በቀጭን ሽቦ እየደወለ የሚያባርር የሚያስር በብጣሽ ወረቀት የሚያዝ ዶክመንቶች እኮ አሉ እንዴ! ኦነስት የሆነ ዲስከሽን ማድረግ አለብን። የትግራይ ህዝብንም የሚወክሉ አይደሉም። ጥቂት የወፈሩ ትግርኛ የሚናገሩ ድመቶች ነው ይህን ሀገር ያስተዳድረው። የትግራይ ህዝብንም አይወክሉም። እውነቱንና ቁልጭ እንዳለ ማስቀመጥ አለብን። መጡ አልመጡም ጥቂት የወፈሩ ድመቶች ዳት ኢዝ ዴር ፕሮብለም። ግን ኢትዮጵያ ትቀጥላለች። የትግራይ ህዝብ የኢትዮጵያ አካል ነው። በስሙ ተበዝብዟል። በስሙ ወንጀል ተሰርቷል። አብረን ነው የምንጠየቀው። እኛ የለሁበት ግንባር ድርጅቱ የኢህአዴግ ግንባር ድርጅት አራቱም ድርጅቶች ቅድም እርሶ ባጃጅ ቢሉ የምንጠየቀው አብረን ነው ያጠፋ ነው ያወደምንም ካለ የገደልነውም የደፈርነውም ካለ አብረን ነው። ብቻዬን ምንም ነገር በተደጋጋሚ እዚህ እንግዶች ሆኖ መጥተዋል ሰዎችና የሚያነሱት አብረን ነው ያጠፋ ነው፣ አብረን ነው የበላ ነው፣ አብረን ነው ያሰር ነው፣ አብረን ነው የደፈር ነው፣ ተላላክን የሚባል ነገር አይሰራም ብለዋል። በጣም ጥሩ። በመጀመሪያ ደረጃ ለምን ስማቸውን ቀየሩ? ታዲያ በዛ የሚመኩ ከሆነ ለምን የአማራ ዲሞክራት የኦሮሞ ዲሞክራት ድርጅት አሉ? ለምን ቀየራችሁ ብለሽ አትጠይቂያቸውም? እኔ ነጻ ሰው ነኝ። ሌላ ቦታ ነው የምኖረው፣ እመጣለሁ ሀገሬ ምናምን። ለምን ቀየራችሁ ብለሽ አንቺ ጆርናሊስት ነሽ፣ ህዝቡ እንዲያውቅ ለምን አትጠይቂያቸውም? ስማቸው ነው እንዴ? እኔ ትላንትና ኩኩ ነበር ፓርቲ 27 ዓመት በኩኩ የሄድኩ ሰውዬ አልማዝ ነኝ ብዬሽ ብመጣለሽ ዛሬ ኩኩ የነበሩትን ኩኩ ጠይቂያቸው። ምን አስቀየራችሁ? ምን አጋጠማችሁ? እኔ መጽሐፍ ጽፌያለሁ። በ2016 የጻፍኩት መጽሐፍ ኢትዮጵያ መስቀለኛ መንገድ ላይ ደርሳለች። የነበሩት ስርዓቶችን የአገሪቷን ታሪክ ሁሉ ጽፌ ኩኩ የነበሩትም እንዴት ኩኩ እንደተሰየሙ አስቀምጬ ኩኩ ላይ ደግሞ የተቀመጠውንም ሰውዬ አስቀምጬ ጽፌያለሁ። ከዚህ በፊት በዛ ኢንተርቪው አድርጌያለሁ። ይህንን እኔን አይመለከተኝም፣ እነሱም ጠይቅ። እሺ ፕሮፌሰር፣ እንግዲህ ከሌላ ሀገሮችም ልምድ እንዲነግሩኝ ነው። የተለያዩ ጦርነቶች በሌላው ዓለም ነበሩ፣ አገርን አደጋ ውስጥ ከተው የነበረ እንደ ሀገር ግጭቶች ነበሩ፣ ወደ መፈራረስ ቀርበው የነበሩ ሀገሮች ነበሩ፣ ፈራርሰውም የነበሩ ሀገሮች ነበሩ። እንዴት አገገሙ? እኛ ምናልባት በጣም የተወሰነ ነገሮች የተወሰኑ መንገራገጮች ሆናል የገጠሙን። እንዴት ነው እሱን የምናገግምበት የመፍትሄ ሀሳቦች ከጠቆሙ ነው። ምክንያቱም እንደ ሀገር ትኩሳቶች አሉብን፣ በተደጋጋሚ የሚነሱ የተቀበሩ ግጭቶች ዛም ጊዜ እየጠበቁ የሚነሱ ነገሮች አሉ እና እንደገና ከሀገር እኩል ልንሆንበት ምንችለው በትን አቅጣጫ የሚታዩት ካለ አንደኛ ቦልድ ሆነው ደፍረው ያንን ሰብረው ወጥተው ዶክተር አብይ ከኤርትራ ጋር ስራ ማርጓል። ኢትስ ብሬቭ የሆነ ስቴፕ ነው። ከኤርትራ ጋር ሰላም በማድረጋቸው አዲስ የቀጠና አመለካከት ዲቨሎፕ አድርጓል። እዚህ ቀጠና ውስጥ ኤርትራ፣ ኢትዮጵያ፣
ጅቡቲ፣ ሶማሊያ፣ ኬንያ፣ ሱዳን የኛ ቀጠና ነው። ኢትዮጵያ ውስጥ ያሉ የፖለቲካል ፎርሶችና የፖለቲካል መሪዎች ከሰፈራቸው አልፈው የቀጠና መለካከት እንዲኖራቸው ያስፈልጋል። የቀጠና ኢኮኖሚክ ሲስተም መፍጠር አለባቸው። የአውሮፓ ዩኒየን ከመመሰረቱ በፊት እና አውሮፓ ሲሄድ ቤልጅየም በኔሉክስ ሚል ቤልጅየምን፣ ሆላንድን፣ ኔዘርላንድን እና ሉክሰምቡርግ ትንሽ ሀገርን በዛ ነው መስርተው የኢኮኖሚክ ቤዝ የፈጠሩት። እኛ ቀጠና ላይ የቀጠና ፖሊሲ ከፈጠረ የኢኮኖሚ እና የሌላ የሶሻል የፖለቲካል ግንኙነታችን ካሰፋን ቀጠናው እንዳለ ሰላም ይሆናል። ኢትዮጵያ ውስጥም ሰላም ይሆናል፣ ኢምፓክት ይኖረዋል። ያለፉት ስርዓቶች የቀጠና አመለካከት አልነበራቸው። አንደ ኮንትራሪ አገሪቷ ውስጥም ብጥብጣ ነው የሚያረጉት፣ ከቀጠና ህዝቦች ጋርም ይጣላሉ። ጦርነት ለምን አናሳ ስለሆኑ ህዝቡን ሪፕሬዘንት ስለማያደርጉ ለጥቂት ግሩፕ የተቀመጡ ስለሆኑ። አሁን ምን ገነባት ኢትዮጵያ የሁሉም ከሆነች የሁሉንም መሰረት የምትወስድ ከሆነ ቀጠናዊ አመለካከት እንዲኖር ያስፈልጋል። በቀጠናው ላይ ሰላም ካመጣን ኢኮኖሚያችን እየተሳሰረ ከመጣ ኢትዮጵያ ሴንተር ሆና ማገልገል ትችላለች። ኢትዮጵያ የራሷን ቦታ ድሪል ቦታ ቀጠናው ላይ ያላትን ክብደት መመለስ አለባት። መመለስ የምትችለው የሰላም ሀገር ስትሆን፣ የቡጢ ሀገር ስትሆን፣ ሰፋ ያለ አመለካከት ሲኖራት ነው። ይሄ ደግሞ የፖለቲካል ግሩፖች በዚህ መጸረስ አለባቸው፣ በዚህ ማስፋት አለባቸው። እና የቀጠና አመለካከት የሌለው ይሄ ለዚችም ሀገር ሰላም አያመጣም። ቀጠና አመለካከት ካለን ምንድነው ችግሩ? ኢንዲያን ኦሽን ላይ ያለው አሳ እስከ ደብረ ብርሃንና እስከ እንትን ድረስ ወስደን ብንሸጥ መብት የለውም? አማራው ኢንዲያን ኦሽን ላይ ያለውን አሳ እንዲበላ? ኦሮሞ መብት የለውም ያን ኢንዲያን ኦሽን ላይ እና ባህር ቀይ ባህር ላይ ያለውን አሳ እንዲበላ? ይሄ ግን ሰፊ አመለካከት ሲኖረን ነው። ሁለት የታጠረ የውሸት አመለካከቶች ናቸው። አሜሪካኖች በ1962 ዓመተ ምህረት ዩኤስኤድ ለኢትዮጵያ ምንድነው የተኛው ወደብ ነው የሚያስፈልጋት ብሎ ጥናት አጥንቶ ነበር። የነመ ቤት ምንድነው የሚለው ለትግራይ፣ ለጎንደር፣ ለወለጋ፣ ለሰሜን ወሎ እና ለጎጃም fastest cost benefit ባጭር ርካሽ የሆነ ወደብ ሙጽዋ ነው ይላል። ኢሊባቡር፣ ጅማ፣ ሲዳማ፣ ባሌ እነዚህን አራቱን the easiest ወደብ የሚሆነው እቃ ለማምጣት የሶማሊያ ኪስማዮ ነው ይላል። ይሄ አሜሪካኖች ናቸው 1 ሚሊዮን ተኩል ዶላር ከፍለውበት። ውጭ ጉዳይ እኮ ውስጥ አለ፣ ሄደሽ ማንበብ ትችያለሽ። የቀጠና አመለካከት ካለን ከቀጠና መንግስቶች ጋር እንስማማለን። እንደውም ኢትዮጵያ ድንበር ዘለል ህዝቦች አሏት። ሶማሊያ አለ፣ አፋር አለ፣ ኦሮሞ አለ፣ በንሽንጉል አለ፣ በምን አለ። ድንበር ዘለል ናቸው፣ ሁለት ሀገሮችን የሚያስተቃቅፉ ናቸው። እነዚህ እንደውም ትልቅ ሮል ይጫወታሉ ይህንን ሀገር እና ቀጠናውን ሰላም ለማድረግ። ግን አገራችን ውስጥም እየተጣላን ከጎረቤትም እየተጣላን ለብዙ ጊዜ መሄድ አንችልም። ይሄ ቁልጭ ባለመርጉ መቀመጥ አለበት። ስለዚህ የፖለቲካል ፓርቲዎችም ዝም ብሎ የእናታቸው ማህፀን እየቆረቆሩ ማየት የለባቸው። ከእናታቸው ማህፀን አለፍ ብሎ ሰፊ መሆኑን ተገንዝቦ ምን ታሪካዊ ነገር መጣል ከፈለክ ይሄ ነው ያለው መንገድ፣ ሌላ መንገድ የለም። ግን ተቆላልፈን ምን ብለን በጭግጭግ ማን ነው የሚጨቃጨቀው? ኢሊቱ እኮ ነው የሚጨቃጨቀው። እሱስ ስፓጌቲ ስለበላ እኔ ማግሳት አለብኝ እንደ ለሱ? That is his problem. እኔ ቅርታ አርግልኝና የኔን አመለካከት ያለው እኔ እንደው ተጠቅልይ እዚህ ከገባው ምን ፓርቲ እንደማቆቆምት ኮንክሉድ ላድርግልሽ። የኢትዮጵያ ኮሙኒስቶች ጥርቅም ለምን ጎሳ እናምንና አናምንም?
በዚህ ኮንክሉድ ላርግልሽ ጊዜው ሲመጣ ያን ቀን ታደምጪኛለሽ አመሰግንሻለሁ መልካም እድል መኝሉታለሁ ፕሮፌሰር እዚህ ድረስ አግራዊ መፍትሄ ያላቸውን አቅጣጫዎች ስላስቀመጡ ስላሳዩ በጣም አድርጌ በተመልካቾች ስም አመሰግናለሁ ሰላም ይሁኑ መልካም እድል በሌላ ጊዜ ደግሞ እንደምንገናኝ ተስፋ አደርጋለሁ እኔም አመሰግናለሁ በጣም እሺ ፕሮፌሰር እድሉን ስለሰጠሽ እሺ አመሰግናለሁ እሺ ተመልካቾች ይህ ፕሮግራሚን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ጤና ይስጥልኝ